የገነት ምስጢር The Mystery of Paradise በጳጳስ እርዝኩዌ ኬሊ በማኒፌስት ላይ በፔሪስቶን ጁኒየር የተደረገ ቃለ መጠይቅ አቅራቢ ፔሪስቶን ጁኒየር ያንተ ወይም ደግሞ ልጅ የሞተበት አንተ የምታውቀው ሰው ሕፃን ሊሆን ይችላል ወይም የ8 የ9 የ10 ዓመት ልጅ ወይም ደግሞ ከጌታ ጋር ለመሆን የሄደ ወጣት ይኖር ይሆን? በአሁኗ ጊዜ የት ነው ያሉት? ምን እያደረጉ ነው? ምን እየተከናወነ ነው? ተጸንሰው የተጨናገፉ ሕፃናትስ? የሕፃን ልጅ ነፍስና መንፈሱስ አለ ወይስ አንዳንድ ሰዎች እንደሚያስተምሩት ልጅ እስከሚሆን ድረስ የአካል ቁርጥራጭ ጓል ነው? ዛሬ በማኒፌስት ላይ በጣም ልዩ እንግዳ አለኝ። ከሞት በኋላ ህይወት ላይ ተከታታይ ዝግጅት እየሰራን እንገኛለን። ተከታታይ ዝግጅቱም በግላቸው ከሞት በኋላ ህይወትን የቀመሱና ገነትን የተመለከቱ ሰዎችን ያካተተ ነው። ከሰውነት አካላቸው ተለይተው በእውን ገነትን አይተዋል። ዛሬ ከኔ ጋር ጳጳስ እርዝኩዌክ ከርቲስ ኬሊ ይገኛል። እርዝኩዌክ ተብሎ የተጠራው ቦክሰኛ ስለነበረ ነው። ይህን ሰው ብትመለከቱት ቦክስ እንደሚችል ያስታውቃል። በኔ በኩል በመሆኑ ደስ ብሎኛል። ጳጳስ ድሃ ህዝቦችን መመገብን ለብዙ ዓመታት ስታከናውን ነበር። በመሃል ከተማ ያሉ ዕፅ አዘዋዋሪዎች፣ የዕፅ ሱሰኞች፣ ሴተኛ አዳሪዎችን ጨምሮ በተጨማሪም ከድሃም ድሃና ከምስኪንም ምስኪን ለሆኑት አገልግለሃል። እድሜው 24 ዓመት የሆነ ወንድ ልጅ ነበረ። እናም በዩኤስ በወንብድና በጣም አስቸጋሪ አካባቢ በመባል በዓለም ከሚታወቁት አንዱ በሆነው በዋትስ ቀጠና ህዝብን በመመገብ ላይ ነበር። እናም የልጅህ መኪና ተጠለፈና 2 ጊዜ ደረቱ ላይ በሽጉጥ ተመቶ በታህሳስ 7 1998 እንደ አውሮፓውያን አቆጣጠር ወዲያውኑ ተገሏል። በሐዘን ላይ እያለ ቢሆንም ግን አንተ ራስህ በአእምሮ አኑሪዝም በሽታ መኖር የምትችል እስከማይመስላቸው ድረስ ታመህ ነበር። ይህ የሆነው በታህሳስ 2004 ነበር። ወደ ሐኪም ቤት ተወስደህ ነበር። ስለ ህመሙና ስለ ስቃዩ ለእኔ ገልጸህልኛል። ያጋጠመህን ነገር እስኪ ንገረን። ሰዎች ይህን መስማት አለባቸው። ጳጳስ እርዝኩዌክ ኬሊ ሐኪም ቤት ስደርስ ቀጥታ ወደ መመርመሪያው ክፍል አስገቡኝ። የአእምሮ አኑሪዝም እንዳለብኝ አላውቅም ነበር። ዝም ብሎ ራስ ምታት ይመስለኝ ነበር። የሆነ መድኃኒት ሰጥተውኝ ነበር፣ ነገር ግን አልሰራም። እናም ትክክል ያልሆነ ነገር ተፈጠረ። ከሰውነቴ ውስጥ አየር ገፍቶ እንዲወጣ አስገደደኝ። ልክ እንደ ልብ ድካም ደረቴ የሚጨፈለቅ አይነት ስሜት ተሰማኝ። ስለዚህ መተንፈስ አልቻልኩም ነበር። እናም ለመተንፈስ ብቻ ስታገል ነበር። ሐኪሙና ባለቤቴ እኔን ለመርዳት እየጣሩ እንደነበር አስተዋልኩኝ። ነገር ግን መንቀጥቀጥ ጀመርኩኝ። በዚህ ጊዜ ሁሉም አየር ከሰውነቴ ወጥቶ ነበር። ወደ ሞት መሄድ ጀመርኩኝ። ራሴን ወደ አሰቃቂ ጉድጓድ እየሄድኩ እንዳለው ተመለከትኩኝ። እኔ አገልጋይ ቄስ ነኝ። ይሄ እየተከሰተ መሆን አልነበረበትም። ወደዚህ ጉድጓድ በመሄድ ላይ ያለው አቤቱታ ማቅረብና በመጮህ ላይ ነበርኩኝ። እግዚአብሔር፣ እንዴት እኔ ላይ ይሄ ሊከሰት ይችላል? እኔ እኮ የእግዚአብሔር ሰው ነኝ። አንተን አገለገልኩ። አድርግ ያልከኝን ነገር ሁሉ አድርጌያለሁ። ወደ ታች በመውረድ ላይ ያለው ብዙ ሰቆቃና ጩኸት መስማት ችዬ ነበር። የሆነ ቦታ ላይ ስደርስ ቆምኩኝ። ከዚያም እግዚአብሔር እንዲህ ሲል ሰማሁት። በዓለም ዙሪያ በሐኪም ቤት የሚሞቱ እኔ የሌለኋቸው ሰዎች ምን እንደሚገጥማቸው እንድትሰማና እንድታይ ፈልጋለሁ። በመቅበዝበዝ ይሞታሉ። እናም ይሄ ነው የሚደርስባቸው። አትፍራ። እኔን ለማያውቁኝ ተመልሰህ ሄደ ማስጠንቀቂያ እንድትሆን ነው አለኝ። ከዚያም ወደ ኋላ መመለስ ጀመርኩኝ። ወደ አካሌ መልሶ አስገባኝ። ሐኪሞቼ እኔ ላይ ሲሰሩ እንድተነፍስ ሲጥሩ መስማት እችል ነበር። ሐኪሞቹና ረዳቶቻቸው የሚያወሩትን ነገር በጠቅላላ መስማት እችል ነበር። በመደጋገም እዚህ ነኝ፣ በህይወት አለው፣ እዚህ ነኝ ስል ነበር። በእኔ ላይ በድጋሜ አሁንም ሲሰሩ ቆዩ። ነገር ግን ከቆይታ በኋላ በቃ አቆሙ። እንዲህ ሲሉ ሰማቸው ነበር። ከዚህ በላይ ማድረግ የምንችለው ነገር የለም።
መንፈሴ እኔ በሕይወት አለው እያለ ነበር። ነገር ግን ዓይኔን መግለጥም ሆነ ጣቴን ማንቀሳቀስ አልቻልኩም። አንዷን ጣቴን ለማንቀሳቀስ እየሞከርኩ ነበር፣ ነገር ግን ሊሆን አልቻለም። እኔ በሕይወት አለው እያልኩኝ ነበር፣ ነገር ግን መሳሪያዎቻቸውን ማጠፋፋት ሲጀማምሩ ይሰማኝ ነበር፣ ምክንያቱም ተስፋ ቆርጠዋል። ነገር ግን የእግዚአብሔርን ድምጽ ዓይንህን ግለጥ ሲል ሰማሁት። ልክ ዓይኖቼን ስከፍት አንድ ሴት ሐኪም ነበረች። እንኳን በደህና ተመለስክ፣ ያመለጥከን መስሎን ነበር ያለችኝ። ከነበርኩበት ስፍራ ወደ ሌላ ክፍል በፍጥነት ተወሰድኩኝና የተለያዩ ቱቦዎችንና ሌሎችንም ነገሮች በታላቅ ጥንቃቄ እላይ ላይ አደረጓቸው። አቅራቢ ፔሪስቶን ጁኒየር። ከቀናቶች በኋላ በክፍል ውስጥ ምን እንደተፈጠረ እስኪያጫውተን። ጳጳስ አርዝኩዌኬሊ። በታላቅ ህመም ውስጥ የነበርኩ ቢሆንም እግዚአብሔርን በክፍሌ ውስጥ እያመሰገንኩኝ ነበር። በሁለት ትላልቅ የበረዶ ከረጢት ጭንቅላቴን መደገፍ ነበረባቸው። የደም ግፊቴ ከሚገባው በላይ ከፍ ብሎ ነበር። ሞቼ እንደሆነ ለማየት በየ15 ደቂቃው እየመጡ ማረጋገጥ ነበረባቸው። ስለዚህ አለማቋረጥ ያዩኝ ነበር። አንድ የሐኪም ረዳት ወደ ውስጥ ገባች። እናም እኔ ጥሩ ወደ ሆነ የክርስቲያን ጣቢያ ትቀይሪልኛለሽ? ሁሉም የሚተኳኮሱበትን የፖሊሶችን ትዕይንት ማየት አልፈልግም አልኳት። እሷም ጣቢያውን ለመፈለግ ሞከረች፣ ነገር ግን አንድም ማግኘት አልቻለችም። ስለዚህ እኔም በቃ መብራቱን አጥፊልኝና በሩን ዝጊው አልኳት። ክፍሉን ለቃ በሩን ስትዘጋው ትልቅ ወርቃማ የሚያምር ነገር ወደ ክፍሉ ሲገባ አየው። ነገሩን ቀጥታ ያየሁት ነበር። በአልጋው ግርጌ በኩል ተቀመጠ። ወደ ኋላ አስረውኝ ስለነበር መንቀሳቀስ አልቻልኩም። ቀና ብዬ ተቀመጥኩኝና ይሄ ነገር በጣም ነበር የሚያምረው፣ ምንድነው አልኩኝ። ከዚያም ወዲያውኑ ከአልጋዬ ላይ ወደ ላይ አነሳኝ። አቅራቢ ፔሪስቶን ጁኒየር። ልክ ጳውሎስ በሁለተኛ ቆሮንቶስ እንደሚናገረው ነፍስህ ከአካልህ ውስጥ የወጣ ይመስልሃል? ጳጳስ አርዝኩዌኬሊ። አዎን፣ ቅርፊቴን ስጋዊ አካሌን ትቼው ነው የሄድኩት። አካሌን ወደ ታች እየተመለከትኩት ነበር፣ ነገር ግን ላውቀው አልቻልኩም ነበር። እንደውም ያ ሰውዬ በመጥፎ ሁኔታ ላይ ነው ያለው፣ አይተርፍም አልኩኝ። በትክክል ራሴን ነበር እየተመለከትኩ የነበረው። ከሰከንድ በኋላ በዛ ትልቅ ወርቃማ በሆነው ነገር ወደዚህ ወደሚያምር አታክልት ስፍራ ተወሰድኩኝ። ዙሪያውን ለመክበብ የ10 ሰዎች እጅ ለእጅ መያያዝን የሚጠይቁ በጣም ግዙፍ ዛፎችን ተመለከትኩኝ። እያንዳንዱ ቅጠል ላይ አልማዝ፣ የከበረ የድንጋይ ፈርጥና በውስጡ ብሩህ አረንጓዴ የከበረ ድንጋይ ያለበት የሳር ቅጠሎችን አየው። ከማናቸውም የጎልፍ መጫወቻ ሜዳዎች የበለጠ በጣም የተስተካከለ ነበር። አቅራቢ ፔሪስቶን ጁኒየር። በእላዩ ላይ ተራመድክበት እንዴ? ጳጳስ አርዝኩዌኬሊ። የእኔ ቁመት 6 ጫማ ከ5 ኢንች ነው። መልአኩ ደግሞ 7 ጫማ ነው። እናም መልአኩ ሂድ ተራመድ አለኝ። የከበረ ድንጋይ ያለበት ሳርም በእግሬ ውስጥ ገብቶ የሚቆርጠኝ መስሎኝ ነበር። ነገር ግን መልአኩ አይደለም ሂድ አለኝ። ስራመድበት ልክ እንደ ጥጥ ይለሰልስ ነበር። አቅራቢ ፔሪስቶን ጁኒየር። ይደንቃል። የህይወት ወንዝንም እንደተመለከትክ ተናግረህ ነበር። ጳጳስ አርዝኩዌኬሊ። አዎን፣ መራመዴን ስቀጥል የሆነ ወንዝ አየው። ወንዙ ሙዚቃ እየሰማ የሚደንስ ነበር የሚመስለው። አቅራቢ ፔሪስቶን ጁኒየር። ሙዚቃ መስማት ትችል ነበር? ጳጳስ አርዝኩዌኬሊ። አዎን፣ ሙዚቃ መስማት እችል ነበር። አቅራቢ ፔሪስቶን ጁኒየር። ስለዚህ ውሃው ከሙዚቃው ጋር ነበር የሚፈሰው። ምንድን ነበር የሚመስለው? ጳጳስ አርዝኩዌኬሊ። ፈሳሽ አልማዝ ነበር የሚመስለው። እንደ ቀለጠ አልማዝ፣ ልክ የተለያዩ የቀስተ ደመና ቀለሞች አሉት። እጅግ በጣም ተደሰትኩኝ። በኪሴ ትንሽ ለማስቀመጥ ፈለግኩኝ። ትንሽ ለመጎንጨት ፈለግኩ። ለመዋኘት ፈለግኩ። በተፈጥሮዬ መዋኘት አልችልም፣ ግን እዛ የመዋኘት ስሜት ተሰማኝ። ይህን በማየቴ በጣም ተደሰትኩናም ሁሉም ሰው ይሄን ማየት አለበት ስላሰብኩ ወንዙ ከዚህ ትልቅ የሚያምር ህንጻ ውስጥ እንደሚመጣ ማየት እችል ነበር። መላእክቶችም ሲዘምሩ መስማት እችል ነበር። ከዛም ከወንዙ ባሻገር ተመለከትኩናም ልጄን አየሁት።
አቅራቢ ፔሪስቶን ጁኒየር የተገደለው ልጅህን ማለት ነው? አልተቀየረም? ጳጳስ እርዝኩዌኬሊ በጣም የሚያምር ሆኗል። እኔም ሄይ ስካት ብዬ ጮህኩኝ። እርሱም አባዬ አባዬ አለኝ። አንተ ነህ አልኩት። እርሱም አዎ አባዬ፣ ይሄ ቦታ አንተ ወይም እናቴ ከነገራችሁኝ የበለጠ በጣም ቆንጆ ነው ብሎ መለሰልኝ። እኔም ስካት በአንተ በኩል ከአንተ ጋር መሆን እችላለሁ አልኩት። እርሱም አይሆንም አባዬ፣ አሁን አትችልም፣ መመለስ አለብህ አለኝ። እኔም አይሆንም፣ ጀልባው የት ነው ያለው? እዚህ ጀልባ መኖር አለበት አልኩት። አቅራቢ ፔሪስቶን ጁኒየር ከወንዙ ባሻገር እሱ ወዳለበት ቦታ መሻገር ስለፈለክ ነው? ጳጳስ እርዝኩዌኬሊ አዎን፣ እርሱን ማቀፍ ስለፈለኩ ነበር። በ1998 እንደ አውሮፓውያን አቆጣጠር ነበር ለመጨረሻ ጊዜ ያየሁት። 6 ዓመት አልፎታል። እናም በጣም ላቅፈው ፈለኩኝ። አቅራቢ ፔሪስቶን ጁኒየር ስለዚህ 6 ዓመት አልፎታል። እናም ብዙም አልተቀየረም፣ ግን ቆንጆ ሆኗል ብለሃል። እናም አንተን በስምህ ነው ያወቀ? አባቱ እንደሆንክ ያውቅ ነበር? ሌላ ነገር ነግሮህ ነበር? ጳጳስ እርዝኩዌኬሊ አዎን፣ አባቴ ያለኔ ቃል የገባህልኝን ነገር አስታውስ አለኝ። ቦክሰኛ ነበርኩ። እናም እርሱ እኔን መምታት አይችልም ነበር። ለስላሳ ነበርኩኝ። እናም ሁሉ ጊዜ ቀለል አድርጌ ነካ ነካ አደርገው ነበር። እኔን ማግኘት አይችልም ነበር። በማዕድ ቤት ውስጥ እየተቧቀስን ነበር። እናም አቆመና በጣም ጥብቅ አድርጎ አቀፈኝ። ይሄ የሆነው ከሞትንበት ቀን በፊት ነው። እሱም አባቴ ቃል እንድትገባልኝ እፈልጋለሁ አለኝ። በጣም ጨምቆኝ ስለነበር መተንፈስ አቅቶኝ ነበር። እኔም ችግሩ ምንድነው? በመስሪያ ቤት የተፈጠረ ነገር አለ እንዴ አልኩት። እርሱም አይደለም፣ ቃል እንድትገባልኝ የምፈልገው ነገር መቼም ቢሆን አንተና እናቴ ስለ መዳን መስበክ እንደማታቆሙ፣ የእጽ ሱሰኞችንና የወንበዴ አባሎችን መርዳት እንደማታቆሙ ቃል እንድትገባልኝ ነው። ይህን ቃል የማትገባልኝ ከሆነ አልለቅህም አለኝ። እኔም እሺ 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 ልጄ አልኩት። ከዛም ለቀቀኝ። እኔም አንተ ደህና ነህ? አንተ ደህና ነህ አልኩት። እርሱም እኔ ደህና ነኝ አለኝ። በቀጣዩ ቀን በኔቫዳ ስለመነቃቃት ሪቫይቫል ተሐድሶ ልሰብክ ወጣው። በህይወት ሊያጋጥምህ ከሚችል መጥፎ ወይም የሚያስጠላ የስልክ ጥሪ ደረሰኝ። ባለቤቴ መኪናው እንደተጠለፈና 2 ጊዜ በቀጥታ ደረቱ ላይ እንደተተኮሰበት ነገረችኝ። እርሱን በገነት ማየቴ ለመናገር ቃላት ያጥረኛል። እርሱን መቀጠል አለብህ። ወደዚህ መምጣት አትችልም፣ ምክንያቱም አልጨረስም። መጨረስ አለብህ። እንደምትጨርስ ቃልህን ሰጥተኸኝ ነበር። ተመልሰህ ሄደህ መጨረስ አለብህ ብሎ አለኝ። አቅራቢ ፔሪስቶን ጁኒየር ሌሎች ሰዎችን አይተህ ነበር? ጳጳስ እርዝኩዌኬሊ አዎን፣ ጥቂት የማውቃቸውን አገልጋዮች፣ ድሮ የሞቱ ሰዎችን፣ በቤታቸው ያገለገልኳቸውን ሰዎች አይቼ ነበር። እነሱም በወዲያኛው በኩል ነበሩ። እነርሱም መምጣት አትችልም፣ መመለስ አለብህ አሉኝ። አቅራቢ ፔሪስቶን ጁኒየር ወንዙን ብትሻገር ኖሮ መመለስ የማትችል ይመስልህ ነበር? ምንድን ነበር ያንተ ግንዛቤ? ጳጳስ እርዝኩዌኬሊ እኔ እንደዛ ነበር ያሰብኩት። ለዛም ነው ለመሻገር በጣም ስጣጣር የነበረው። አቅራቢ ፔሪስቶን ጁኒየር አሁን አንዳንድ ህፃናትን ተመልክተህ ነበር። ስለ ልጆቹ እስኪ ንገረን። ይሄኛው በጣም ነክቶኝ ነበር። ጳጳስ እርዝኩዌኬሊ እንክብካቤ ከሚደረግልኝ ስፍራ የወሰደኝ ያ የሚያምረው ወርቃማው ነገር ጋር እየተወሰድኩኝ ሳለው በዚያኛው ስፍራ በኩል ተመለከትኩኝ። እናም ህፃናት ልጆች ይሯሯጡ ነበር። እየተጫወቱና ጥሩ ጊዜ እያሳለፉ ነበር። በጣም ቆንጆ ጊዜ እያሳለፉ ስለነበር ከእነርሱ ጋር ተቀላቅዬ መጫወት ፈለግኩኝ። እዛው ጋር ቆሜ ሳለው ነበር የእግዚአብሔርን ድምጽ እንዲህ ሲል የሰማሁት፣ አንተም ከእነርሱ ልጆች አንዱ ነህ። እንዲህ በማለት ሳስብ ነበር፣ አዎ ልክ እዚህ እንዳሉ ልጆች በ3 የተለያዩ ቡድን ተከፍለው ነበር ሲጫወቱ የነበረው። እናም እግዚአብሔር አንደኛው ቡድን በጦርነት፣ በአደጋ፣ በካንሰር የሞቱ ህፃናት መሆናቸውን ነገረኝ። እንደምታስበው
ሁሉም የተለያዩ ቀለማት ወይም አገራት ናቸው። እየሮጡና እየተጫወቱ የነበሩ ሌላ ቡድን ነበር። እናም እርሱ እዛ ጋር ያለው ቡድን የተጨናገፉና በውርጃ ወደ እኔ ተመልሰው የተላኩ ሕፃናት ልጆች ናቸው አለኝ። ማልቀስ እንደጀመረ መስማት እችል ነበር። የእኔ ጌታ ልክ በጣም በህመም ውስጥ እንዳለ ድምፁ መቀየር ሲጀምር ይሰማኝ ነበር። አቅራቢ ፔሪስቶን ጁኒየር እርሱ እነዛን ሕፃናት ወደ ህዝቡ ላከ። እናም ህዝቡ መልሶ እነርሱን ወደ እርሱ ላካቸው። ጳጳስ እርዝኩዌኬሊ ነገር ግን ሌላም ቡድን በመጫወት ላይ ነበሩ። እርሱም እኚህን የሕፃናት ቡድን የዓለምን መንገድ የሚሰሙ የቤተ ክርስቲያን ሰዎች ለሚባሉ ወይም ነን ለሚሉ እንደላካቸውና እነርሱም በሚስጥር ሄደው ጽንሱን አጨናቅፈው ለእርሱ መልሰው እንደላኩለን ነገረኝ። አቅራቢ ፔሪስቶን ጁኒየር ኦ አምላኬ! ስለዚህ ሕፃናቶቹን በነበረው ሁኔታ በቡድን አስቀምጧቸዋል። እግዚአብሔር አንተ ለቤተ ክርስቲያን 2 ማስጠንቀቂያዎችን ይዘህ እንድትሄድ እንደላከ አካፍለኸኝ ነበር። ሰዎች ሁላችሁም በጥንቃቄ እንድትሰሙ ፈልጋለሁ። ምክንያቱም ይህ ሰው በትክክል በጌታ ህልውና ውስጥ የነበረ ሰው ነው። በቅባቱ ብቻ ሳይሆን በህልውናው ውስጥ። እግዚአብሔር ስለሰጠህ ስለ 2ቱ ማስጠንቀቂያዎች ንገረን። ጳጳስ እርዝኩዌኬሊ በመጀመሪያው ማስጠንቀቂያ እንዲህ አለ። ሕዝቤ ንስሐ እንዲገቡ ንገራቸው። እንዲህ አለ። እኔን በቁም ነገር እየወሰዱኝ አይደለም። በሌላ ማስጠንቀቂያ እኔ ኃጢአት እንደሰራው ነገር በጣም ብዙ ሕዝብ በእኔ ላይ ቂም ይዟል አለኝ። የሚፈልጉትን ነገር በፈለጉበት ሰዓት ስላልሰጠኋቸው በቤተ ክርስቲያን ውስጥ እኔን ይቅር ያላሉ ሰዎች አሉ። ወይም ደግሞ አገልግሎታቸውን ልክ እንደ ሌላ የተለየ አገልግሎት በፍጥነት ስላልባረኩኝ ነው። ወይም አንድ እነርሱ የጸለዩለት ሰው ስለሞተ ይሆናል። በልባቸው በእኔ ላይ ቂም ይዘዋል። ይቅር እስኪሉኝ ድረስ ወደፊት እንዲራመዱ አልባረካቸውም። አቅራቢ ፔሪስቶን ጁኒየር ከዓመታት በፊት እግዚአብሔርን ይቅር ማለት forgiving God በሚል መልእክት ሰብኬ ነበር። እናም አንተ ከርሱ ጋር በተያያዘ ስታጫውተኝ በሚገባን ያስደነቀኝ። ምክንያቱም እግዚአብሔር እያለ የነበረው ሰዎች ይጸልያሉ፣ ነገር ግን የሚፈልጉትን ነገር በፈለጉት ሰዓትና በፈለጉት ሁኔታ አልሰጣቸውም። ስለዚህ በእኔ ይናደዳሉ። እናም እግዚአብሔር እኔ ኃጢአት አልሰራም ብሎ ነገረ። እኔ ኃጢአት እንደሰራው ቆጥረው እየከሰሱኝ ነው። ወደ ውስጥ ለመግባት ሰዎች በእርሱ ላይ የያዙትን ነገር ሁሉ መልቀቅ እንዳለባቸው ነገረ። እግዚአብሔርን ይቅር ማለትና እግዚአብሔር ሆይ ስላንተ እንደዛ በማሰቤ ይቅር በለኝ በማለት የያዙትን ነገር ሁሉ መርሳት አለባቸው። ሁለተኛው ማስጠንቀቂያ ደግሞ በጣም ስሜትን የሚያጭር ጉዳይ ነው። ስለ አገልግሎት ነው። ይሄ ማስጠንቀቂያ የተሰጠው በገነት ነው፣ በጸሎት ወቅት አይደለም። በአእምሮ አኑሪዝም በሽታ ምክንያት ወደ ሐኪም ቤት መጥቶ ከአካሉ ወጥቶ ነው። በትክክል ከአካሉ ወጥቶ ነው። ነፍስና መንፈሱ ወደ ገነት ሄደው ነበር። ሞች ያለው ብሎ አስቦ ነበር። በወንበዴዎች የተገደለውን ልጁን ተመልክቶት ነበር። እርሱም በገነት እግዚአብሔር እንዲህ ብሎ ሲናገር እየሰማ ነው ያለው። ቀጥልና ንገረን። ጳጳስ እርዝኩዌኬሊ እርሱም ኃጢአታቸውን እንዲናዘዙ አሁንም ማስጠንቀቂያ የላኩላቸው እንደፈለጉ እየኖሩ ያሉ አገልጋዮች አሉ። ሚስትና ብዙ የፍቅር ጓደኞች እንዳላቸው ነገረኝ። ንስሐ እንዲገቡ ብዙ ማስጠንቀቂያ እንደሰጣቸው ነገረኝ። ፊቴን ከመፈለግ ይልቅ ብርና ነገሮችን እያሳደዱ ነው። ከማስጠንቀቂያ ሌላ ማስጠንቀቂያ፣ አሁንም ሌላ ማስጠንቀቂያ በተደጋጋሚ ልኬላቸዋለሁ። ንስሐ ለመግባት እምቢ አሉ። በማስጠንቀቂያም ቀጥሎ በሌላ ማስጠንቀቂያም ንስሐ ለመግባት አሻፈረኝ ስላሉ ብዙዎቹ በመድረካቸው ላይ ይሞታሉ። ከእኔ ሳይሆን ከራሳቸው በሚመነጭና ራሳቸውን በሚያሳዩበት እዛቸው ስፍራ ላይ ይሞታሉ። አቅራቢ ፔሪስቶን ጁኒየር አንተ ከተመለስክበት ጊዜ ጀምሮ አሁን ከገለጽከው ጋር የሚገጥም ማንኛውንም ነገር ተከስቶ አይተሃል? ጳጳስ እርዝኩዌኬሊ አዎ፣ በተለየ የማውቃቸው ከተገለጸው ነገር ጋር የሚገጥም 1-2 የሚሆኑ ሰዎችን አይቻለሁ። በትክክል እየኖሩ አልነበረም። በጣም የግብዝ ህይወት፣ በጣም መጥፎ በሆነ የአኗኗር መንገድ የሚመሩ
ነገር ግን ራሳቸውን የወንጌል አገልጋይ ነን ብለው የሚያውጁ ነበሩ። በራሳቸው መድረክ ላይ ሞቱ። ሁለቱም የ39 ዓመት ዕድሜ ነበራቸው። አቅራቢ ፔሪስቶን ጁኒየር። በእውነት ይህ ማለት ግን ሁሉም በመድረክ ላይ ወይም ከሰበከ በኋላ የሚሞተው በእግዚአብሔር እየተገደለ ነው ማለት አይደለም። ግን እግዚአብሔር ንስሐ እንዲገቡ ማስጠንቀቂያ ሰጥቷል። ለእኔ ያካፈልከ ሌላው ነገር ደግሞ ንስሐ የማይገቡ ከሆነ ስለ አሸባሪዎች ታላቅ ጥቃት አሜሪካን እንድታስጠነቅቃቸው እግዚአብሔር የተናገረህን ነበር። የሚገርመው አንተ የማታውቀው ነገር ቢኖር ስልክ ተደወለልኝ እናም አንድ እውነተኛ ነብይ ነው ብለው የሚወስዱት አውስትራሊያዊ ሰው አለ። ኢየሱስ ተገለጠለትና እንዲህ አለው። ሮይ ቨርሰስ ዌድ ለሴቶች ጽንስ የማስወረድ መብትን የሚሰጥ ህግ ነው የሚባለው በአሜሪካን ካልተገለበጠ ለሴቶች ጽንስ የማስወረድ መብትን የሚሰጥ ህግ ነው የሚባለው በአሜሪካን ካልተገለበጠ እነርሱም ተመልሰው እኔ የምልክላቸው ህፃናት ልጆችን መከላከል ወይም መጠበቅ የማይጀምሩ ከሆነ ከባድና ኃይለኛ ፍርድ መላ ዩናይትድ ስቴትስን ሰዎች ወደፊት እስከማያውቋት ድረስ እንደሚመታት ነገረው። አንተ ስላየኸው ነገር እስኪ በደንብ ንገረኝ። ጳጳስ እርዝኩዌኬሊ በዚህች ሀገር ዩኤስኤ ላይ ጥፋት እየመጣ እንደሆነ ነገረኝ። ሊመታት ያለ ትልቅ ሞገድ አሳየኝ። ይሄ የሆነው በታህሳስ 2004 እንደ አውሮፓውያን አቆጣጠር ከካትሪና በፊት ነበር። አቅራቢ ፔሪስቶን ጁኒየር። እግዚአብሔር ይሄ ሁሉ ከመከሰቱ በፊት አሳይቶት ነበር። ጳጳስ እርዝኩዌኬሊ እዚሁ ሀገር ውስጥ አስቀድመው የገቡ አሸባሪዎችን አሳየኝ። አቅራቢ ፔሪስቶን ጁኒየር። እንዳያቸው ተናግረህ ነበር። ቢሆንም ፊታቸውን ማየት አልቻልክም ነበር። ነገር ግን አንድ ሴትና 4 ወንዶች ለሆነ ቡድን ሲሰሩ ነበር። ከፍተኛ ጥቃት ነው። እያወራን ያለነው ትልቅ ስለሆነና ሰዎች በቀላሉ ሊቀበሉት ስለማይችሉት ነገር ነው። በጣም ትልቅ ጥፋት። ባሳለፍነው ሳምንት በዚህ ዝግጅት ላይ ወንድም ካርተርና ወንድም ቶሚ ቤትስ ስለ ካርተር ሚስት የ21 ደቂቃ ሞትና 40 ዓመት ወደ ኋላ ተመልሳ በመኪና አደጋ የተገደለው ልጇን ማየቷን ሲናገሩ ነበር። ጳጳስ ኬሊ በአእምሮ አኑሪዝም በሽታ ምክንያት በሐኪም ቤት ውስጥ ሳለ አንድ ነፍስ ሲመጣ አየና አንስቶት ወዲያውኑ ወደ እግዚአብሔር ልሁና ሲወስደው ተመልክቷል። አሁን እናንተ አድማጮች አንባቢያን ይሄ ሁሉ ነገር ስለምንድን ነው ብላችሁ ልትጠይቁ ትችላላችሁ። በሁለተኛ ቆሮንቶስ ምዕራፍ 12 ላይ ጳውሎስ እስከ 3ኛው ሰማይ ድረስ እንደተነጠቀ ወደ ገነትም እንደተነጠቀ ይናገራል። በዚያም ሰው እንዲናገረው ያልተፈቀደለትን ነገር ሰምቷል። ጳውሎስ ተመልሶ መጥቶ ያየውን ነገር ቢነግረን ልናምነው እንደማንችል ተናግሯል። ሰዎች ሊያምኑ አይችሉምና። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 9 አይን ያላየችው ጆሮም ያልሰማው በሰውም ልብ ያልታሰበው እግዚአብሔር ለሚወዱት ያዘጋጀው። ነገር ግን እግዚአብሔር በመንፈሱ መሰረታችን በሆነው በእግዚአብሔር ቃልና እንደዚህ አይነት ነገር በገጠማቸው ሰዎች ማስተዋል ይህን ነገር ገልጧል። በቴኔሲ ባለችው ቻታኑጋ ከተማ ዶክተር ሞሪስ ኤስ ሮሊንግስ የሚባል ሐኪም እንዳለ ታውቃላችሁ። ከሞት በኋላ ስላለ ህይወት ብዙ መጽሐፍቶችን ጽፏል። ወደ ሲኦል የሄዱ ሰዎችን አንቅቷቸዋል። ከአካላቸው ተለይተው ወደ ገነት የሄዱ ሰዎችን አንቅቷል። ይሄ ነገር በእርሱ ላይ መሆን ሲጀምር አማኝ አልነበረም። ስለዚህ ጉዳይ ብዙ ጊዜ የማይናገሩ ሐኪሞች አሉ። በቀዶ ጥገና ጊዜ ከአካላቸው ተለይተው የወጡ ሰዎችን አነጋግረዋል። ከአካላቸው ተለይተው የወጡ አደጋ ከደረሰባቸው በኋላ ነው። መጽሐፍ ቅዱስ እናንተ አካልም ነፍስም መንፈስም ናችሁ ይላል። አንዳንድ ሰዎች የነፍስ እንቅልፍ ሶል ስሊፕ በሚባለው እንደሚያምኑ አውቃለሁ። ነፍስና መንፈስ እዛው በአካል ውስጥ ይቀራሉ ብለው ያምናሉ። የንስሐ ቦታ እንዳለና እርሱም ሰዎች በሆነ እሳት መካከል ያልፋሉ፣ ከዚያም ይነጻሉ፣ ከዚያም ተመልሰው ይወጣሉ ብለው የሚያምኑ ሌሎች ሰዎችንም አውቃለሁ። ሰዎች ስለ ገነት ስላላቸው ብዙ ጥያቄዎች
ሰዎች ስለ ገነት ስላላቸው ብዙ ጥያቄዎች ተከታታይ ዝግጅት እንዳዘጋጅ ያደረገኝ ጌታ ነው። ነገር ግን ጳጳስ በቦታው ተገኝተ ያን ሁሉ ነገር ማየት በህይወት ላይ ወይም ደግሞ ወደፊት ባለው አጠቃላይ ነገር ላይ ያለህን እይታ ቀይሮብሃል? ጳጳስ እርዝኩዌኬሊ አዎን፣ እግዚአብሔር ሰዎች ይህን ነገር በቁም ነገር እንዲወስዱት እንድነግራቸው ተናግሯል። ይህን ነገር እንደሚገባው በቁም ነገር እየወሰዱት አይደለም፣ ምንም ደንታ አይሰጣቸውም። እናም ድንበሬ ውስጥ መሆኔን ለማረጋገጥ በየዕለቱ በራሴ ላይ በዝርዝር እሰራለሁኝ። ከእግዚአብሔር ጋር ለመሆን እንጂ ወደ ግራ በጣም ርቀህ አትሄድ። በእጆቼና በጉልበቴ ሆኜ ወደ እግዚአብሔር እጮሃለሁ። በእግዚአብሔር ፊት ሄጄ እግዚአብሔር ሆይ በእኔ እንድትጠቀም እፈልጋለሁ፣ ምክንያቱም እዛ ምን እንዳለ አውቃለሁ እላለሁ። ደግሞም ነፍሳትን ለዘላለም በጣም ከመርፈዱ በፊት ማስጠንቀቅ አለብኝ። እናም የምሰራው ይሄን ነው። አቅራቢ ፔሪስቶን ጁኒየር። የገነት ወርቃማ መርከብ ሄቨን ጎልደን ቬስል የሚል መጽሐፍ አለ። የእርሱ ምስክርነት ነው። amazon.com ላይ ፈልጉት። አንተ እዚህ መቀመጥህ ራሱ ተአምር ነው፣ ምክንያቱም ስለ አኒዩሪዝም ብዙ ነገር ስለሰማው ነው። ሐኪሞቹ ራሳቸው ተናደህ ግንባርህን ብትቋጥር እንኳን እንደምትሞት ነግረውህ ነበር። ጳጳስ እርዝኩዌኬሊ ባለቤቴ ግንባሬ ላይ እጇን ጭና እንዲህ አለች፣ እንዳትቋጠር፣ ብትቋጠር ትሞታለህ። እነርሱም እዛው እሞታለሁ ብለው ነበር ያሰቡት። አቅራቢ ፔሪስቶን ጁኒየር። ሞቷል ለተባለ ሰው በጣም ጥሩ ነገር እየሰራህ ነው። ይሄን ሰው ማናገር አለብህ ብሎ የነገረኝ ጓደኛ አለኝ። በካሊፎርኒያ ሳገኝህ ወዲያውኑ ነበር ለምስክርነት ምስክር የሆንኩት። ይህን ነገር የማያምኑ ሰዎች እንዳሉ አውቃለሁ። እንደዚህ ያሉ ገጠመኞች እውነት ሊሆኑ አይችሉም ብለው ያምናሉ። አይደለም፣ ሰዎች ስሙኝ። ከእግዚአብሔር ጋር እውነተኛ ነገር ሲኖራችሁ ታውቁታላችሁ። ጳጳስ ከኔ ጋር እዚህ መሆን ታላቅ አክብሮት ይሰጠኛል።